ሀያ አባል ሀገራትን የያዘውና ከ18 ዓመት በፊት የተመሰረተው አዲስ አጋድነት ለአፍሪካ ልማት በእንግሊዘኛ መህፃረ ላጠራሩ አጠራሩ ኔፓድ ባለፈው ህዳር ወር ስያሜ ወደ አፍሪካ ህብረት የልማት ኤጀንሲነት ከተለወጠ በኋላ የመጀመሪያው መግለጫ ተሰጥቷል የኤጀንሲው ስራ አስፈጻሚ ዛሬ በሰጡት መግለጫ ኤጀንሲው በህዳሩ ውሳኔ መሰረት የአፍሪካ ልማትን የመምራት ኃላፊነት እንደተሰጠው ተናግረዋል አዲሱ ኤጀንሲ የልማት ስትራቴጂዎችን በመንደፍ የአፍሪካ ህብረት ኮሚሽን ቀጠናዊ ህብረቶችና አባል ሀገራትን ያገናኛል ኤጀንሲው ከተሰጠው ኃላፊነቶች አንዱ ቅድሚያ የሚሰጣቸው ቀጠናዊ ፕሮጀክቶችን መምረጥና ማስፈጸም ነው ሁለተኛው ኃላፊነት ደግሞ የአባል ሀገራቱን የማስፈጸም አቅም ማሳደግ ሆኖ ተደንግጓል ኢኮኖሚያዊ ደት አካታች ብልጽግና የአቅም ሽግግርና ዘላቂ የአካባቢ ጥበቃ የኤጀንሲው ስትራቴጂካዊ ግቦች ሲሆኑ አራት የቅድሚያ ትኩረት ዘርፎች እንዳሉትም በመግለጫው ተመላክቷል ኤጀንሲው ትኩረት ሰጥቶ የሚሰራባቸው መስኮች ግብርና ሳይንስና ቴክኖሎጂን ማስፋፋት ናቸው በተለይም በግብርናው ዘርፍ የሰው ኃይል ማብቃት ዋና ትኩረቱ ይሆናል ኤጀንሲው ከስም ለውጥ የተሻገረ ያሰራር አወቃቀርና የገንዘብ አጠቃቀም ስርዓት ለውጥ ማምጣቱም በመግለጫው የተመላከተ ሲሆን በተለይም የገንዘብ ምንጭ ማስፋትና ግልጽ አጠቃቀም መተግበር ከዚህ ዓመት ጀምሮ እየተተገበረ መሆኑም ተጠቅሷል ከዚህ በመነሳት ኤጀንሲው በሚቀጥሉት ዓመታት በመቶ ሚሊዮን የሚቆጠሩ አፍሪካውያን የስራ ድል የመፍጠር እቅድ ይዟል ኢንዶኔክስ ጆብስ ለሚቀጥሉት 30 ዓመታት ለ400 ሚሊዮን አፍሪካውያን ሥራ የመፍጠር ዕቅድ አለን ይህ ሲባል ግን ዜጎች ሥራውን ለማግኘት እስከ 230 ወይም እስከ 250 ዝም ብለው ይቀመጣሉ ማለት አይደለም አሁኑኑ ሥራ ማግኘት አለባቸው ለዚህም የጋራ ጥረታችንን በአንድ ላይ ማሳለፍ አለብን ኤጀንሲውም ይህንን ይሠራል አዲሱ ኤጀንሲ በ2063 የበለጸገችና በኢኮኖሚ ተዋህደች አፍሪካን የመፍጠር ግብን የማሳካት የረዥም ጊዜ ግብ እንዳለውም በመግለጫው ተመላክቷል በዛሬው የአፍሪካ ህብረቱ ሎ የተከናወነው ሌላኛ እውነት የአፍሪካ የሰብአዊ መብት አያያዝ የ2018 ዓመታዊ መጽሐፍ መረቃት ነው መጽሐፉ ዓመታዊ ክዋኔን ከማሳየትን በላይ ተናቦ መስራትን የሚመዝን መሆኑም ተነግሮለታል ቫ ሪንፎርሲንግ መጽሐፉ በሦስቱ አካላት ማለትም የአፍሪካ ፍርድ ቤት የአፍሪካ ህብረተሰባዊ መብት ኮሚሽንና የህፃናት መብት ጥበቃ ኮሚቴ የማስፈጸምና መናበብ አቅምን የሚያሳይ ነው የሦስቱ አካላትን ሚናና የስካሁን ሥራ አፈጻጸም ከማሳየትም አንጻር መጽሐፉ ትልቅ ዋጋለው የ2018 የአፍሪካ ዓመታዊ የሰብአዊ መብት አያያዝ መግለጫ መጽሐፍ በእንግሊዝኛና ፈረንሳይኛ ቋንቋ የተጻፈ ነው በሌላ በኩል ዛሬ የአፍሪካ የሰብአዊ መብት ጉዳዮች ፍርድ ቤትና የአውሮፓ ህብረት የሰብአዊ መብት ኮሚሽን አብሮ የመስራት ስምምነት ተፈራርመዋል ስምምነቱም በሁለቱ አካላት መካከል የገንዘብ የቁሳቁስና የእውቀት ድጋፍ ለማድረግ የሚያስችል ነው